በአማራ ክልል እየተደረገ ያለው ዘመቻ ተጠናክሮ መቀጠሉ ተነገረ። በኢትዮጵያ እየተባባሰ የመጣው የኑሮ ውድነት ዜጎችን የአእምሮ ጭንቀት ውስጥ እየከተታቸው መሆኑ ተገለጸ። ከትግራይ ጦርነት በኋላ የአፋርና የትግራይ ክልል ባለስልጣናት ለመጀመሪያ ጊዜ ተገናኙ። እስራኤል በደቡብ ሊባኖስ የምታካሄደውን የምድር ላይ ዘመቻ አጠናክራ መቀጠሏ ተሰማ። ሰላም ጤና ይስጥልን ወደ ጃኖቅማንት ሚዲያ ተከታታዮቻችን፣ ይህ የጃኖቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በአማራ ክልል እየተደረገ ያለው ዘመቻ ተጠናክሮ መቀጠሉ ተነገረ። የአማራ ክልልን የጸጥታ ችግር ለአንዴና ለመጨረሻ ጊዜ ለማስወገድ በሚል የፌዴራል መንግስት የጀመረው ወታደራዊ ዘመቻ ተጠናክሮ መቀጠሉ ታውቋል። በተለይም በማዕከላዊና በምዕራብ ጎንደር ዞኖች እየተደረገ ያለው ፋኖን አሳዶ የመምታት ዘመቻ ከፍተኛ ቁጥር ባለው የመከላከያ ሰራዊት እየተከወነ መሆኑን የገለጹልን የመረጃ ምንጮች የአሁኑ ዘመቻ በቀጠናው ባሉ በርካታ አካባቢዎች በተመሳሳይ ሰዓት እየተካሄደ መሆኑን ተናግረዋል። በዚህ ዘመቻ ምክንያት ከጎንደር እስከ መተማ ባለው አውራ ጎዳና በየቀኑ ሲደረግ የነበረው ዝርፊያ፣ ሰው እገታና ግድያ ለጊዜው መቆሙን የተመለከቱ ወገኖች ዘመቻው እንዲህ አይነት ሰላም የሚያመጣ ከሆነ መላው የክልሉ ሕዝብ ከመንግስት ጎን ተሰልፎ ሰላም አደፍራሹን ጽንፈኛ ኃይል ማጥፋት አለበት ብለዋል። ዘመቻው በቀላሉ የሚቆም አይመስልም የሚሉት የጎንደር ከተማ ነዋሪዎች በበኩላቸው ለዚህ ተግባር ወደ ቀጠናው የገባው የመከላከያ ሰራዊት ቁጥር እጅግ ብዙ ነው። አሁንም በአዘዞና ሰራቫ ወታደራዊ ካምፖች ለግዳጅ ዝግጁ ሆነው የሚጠባበቁ የመከላከያ ሰራዊት ወታደሮች በጣም ብዙ ናቸው ሲሉ ገልጸዋል። በማዕከላዊ ጎንደር ዞን የፋኖ ዋና መንቀሳቀሻ ናቸው የተባሉት የደንቢያና የአለፋ ቀጠናዎች የዚህ ዘመቻ የትኩረት አካባቢ ይመስላሉ የሚሉ የመረጃ ምንጮች ይህ ዘመቻ የበለጠ ውጤታማ መሆኑ አይቀርም፣ ምክንያቱም በመንግስት መዋቅር ተሰግስገው ለፋኖ ሲሰሩ የነበሩ በርካታ የመንግስት ባለስልጣናትም በዘመቻው እርምጃ እየተወሰደባቸው ነው ብለዋል። በጎንደር ከተማ በማዕከላዊ ጎንደርና በምዕራብ ጎንደር ዞኖች እንዲሁም በልዩ ልዩ ወረዳዎች በመንግስት ስልጣን ላይ ተፈናጠው ለፋኖ መረጃ በመስጠትና በገንዘብ በመደገፍ ወንጀል ተዘፍቀው የቆዩ ባለስልጣናት ከስልጣናቸው እየተነሱ መታሰራቸው ተሰምቷል። ከጸጥታው ጋር በተያያዘ በየሰዓቱ እየወጣ መግለጫ ሲሰጥ የነበረው የክልሉ ሰላምና ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው ከሚዲያ ከተሰወረ በርካታ ቀናትን አስቆጥሯል። የመከላከያ ሰራዊቱ አሁን በክልሉ እየወሰደው የሚገኘውን ዘመቻ አስመልክቶ ለሚዲያ የሚቀርቡ መግለጫዎችን ከመከላከያ ሰራዊቱ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ጋር በመሆን የሚሰጡት የክልሉ ኮሚኒኬሽን ኃላፊ ዶክተር መንገሻ ፈንታውን ናቸው። የውስጥ መረጃዎች እንደሚያመላክቱት ከሆነ የአማራ ክልልን በአስቸኳይ ጊዜ አዋጅ መቆጣጠር ያልተቻለው ከክልል እስከ ቀበሌ ያለው የጸጥታ ዘርፍ በድብቅ ከፋኖ ታጣቂው ጎን ተሰልፎ እየሰራ እንደነበር ዘግይቶም ቢሆን የባነነው የፌዴራል መንግስት እነ ደሳለኝ ጣሰውን ጨምሮ በርካታ ቱባ ባለስልጣናት ላይ እርምጃ እየወሰደ ይገኛል ተብሏል። የምዕራብ ጎንደር ዞን ምክትል አስተዳዳሪና የሰላምና ደህንነት ኃላፊው አቶ ጋሻው አለማየሁ እንዲሁም ሌሎች በርካታ ባለስልጣናትም በቁጥጥር ስር መዋላቸው ተሰምቷል። የጎንደር ከተማን ሰላም በጭንቅላቱ ፈጥፍጠው ህዝቡን ሲነስቱ የነበሩት እነ አቶ ወርቁ ኃይለማርያም የሚመሩት ቡድን አባላት የነበሩ ከመቶ በላይ ጽንፈኞች በቁጥጥር ስር ከዋሉ ወዲህ በከተማው ውስጥ አንጻራዊ ሰላም እየታየ ነው ተብሏል። ፋኖ የተባለውን ጽንፈኛ ኃይል ከአማራ ክልል ከነሰንኮፉ ለማስወገድ መንግስት በትልልቅ ከተሞች ውስጥ በስውር ሰንሰለት ተሳስረው የሚሰሩትን የመንግስት ባለስልጣናት፣ የቤተ ክህነት ኃላፊዎች፣ የዩኒቨርሲቲ አመራሮችና ጽንፈኛ ባለሀብቶችን በመለየት አስተማሪ እርምጃ መውሰድ አለበት ተብሏል።
የጎንደር ቀጠናን ሲያተራምስ የነበረውን ጽንፈኛ የፋኖ ታጣቂ በገንዘብና በመድኃኒት ሲያግዝ የቆየው የጎንደር ዩኒቨርሲቲ ውስጥ የመሸገው የነ አስራት አጸደ ወይን ቡድን ነው የሚሉት የመረጃ ምንጮቻችን፣ የአሁኑ የመንግሥት ዘመቻ ሁሉን አቀፍ በመሆኑ ኅብረተሰቡን ከጎኑ እንዲሰለፍ ያደርጋል ብለዋል። እነ አቶ ባዩ በዛብህና ቆሞስ ዮሴፍ ረታ ቀዳማውያኑ የፋኖ አደራጅና ገንዘብ አሰባሳቢዎች ስለመሆናቸው በተከታታይ ከህዝብ ዘንድ ጥቆማ እየቀረበ ቢቆይም መንግሥት በጊዜው ተገቢውን እርምጃ ባለመውሰዱ ቀጠናው ላይ በርካታ ጥፋቶች እንዲፈጸሙ ተደርጓል ሲሉ በርካቶች ይናገራሉ። በጎንደር ከተማ በፋኖ ስም የተፈጸሙትን ወንጀሎች ሲሰራቸው የቆየው እነ አቶ ደሳለኝ ጣሰውና አጋሮቹ የሚመሩት ስውር የማፊያ ቡድን ነው የሚሉት የጎንደር ከተማ አንዳንድ ነዋሪዎች፣ ይህ ቡድን ሰይጣናዊ ተግባራቱን የሚቃወሙ አካላትን በስውር ማጥፋት ከጀመረ 2 ዓመታትን ያክል አስቆጥሯል ብለዋል። በከተማው ሲፈጸሙ የቆዩ ወንጀሎች ባለቤት ሳይገኝላቸው በሜዳ እንዲቀሩ ሲደረግ የነበረው ወንጀሉን የሚፈጽመው የተደራጀውና የመንግስትን የጸጥታ መዋቅር የሚመራው የማፊያ ቡድን ስለነበር ነው ተብሏል። መንግስት አሁን እየወሰደ ያለው እርምጃ በጣም የዘገየ ቢሆንም ተገቢ ነው የሚሉ ወገኖች በሂደቱ ንጹሐን ዜጎች እንዳይጎዱ ጥንቃቄ መደረግ አለበት ሲሉ አሳስበዋል። በኢትዮጵያ እየተባባሰ የመጣው የኑሮ ውድነት ዜጎቹን የአእምሮ ጭንቀት ውስጥ እየከተታቸው መሆኑ ተገለጸ። በመላው ሀገሪቱ ከጊዜ ወደ ጊዜ ጣራ እየነካ የመጣው የኑሮ ውድነት በተለይም የመንግሥት ሠራተኞችን ሕይወት ይበልጥ እንዳመሰቃቀለው ይነገራል። በየቀኑ እየጨመረ ከሚሄደው የዋጋ ንረትና የመንግሥት ሠራተኛው ደመወዝ አለመጣጣም ብዙዎቹ ለአእምሮ መቃወስ እየተጋለጡ ነው ተብሏል። በሀገሪቱ በፍጥነት እያሻቀበ ከመጣው የኑሮ ውድነትና የገቢ አለመመጣጠን ባሻገር በአንዳንድ አካባቢዎች ለሰራተኞች በወቅቱ ደመወዝ ያለመክፈል ችግር እንዳለም ተመላክቷል። አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች የሚሰሩ መምህራን ደመወዛቸውን ለማመጣጠን ሲሉ ከስራ ባልደረቦቻቸው ጋር በመመካከር በጋራ ቤት እየተከራዩና አልፎ አልፎም በእምነት ተቋማት ተጠልለው እንደሚያድሩ ታውቋል። ከዚህ በፊት ጃኖ ቅማንት ሚዲያ ሲዘግብ እንደቆየው በተለያዩ የደቡብ ሀገሪቱ በተለይም በደቡባዊ የሀገሪቱ ክፍሎች በደሞዝ መቋረጥና በኑሮ ውድነት ምክንያት በርካታ የመንግሥት ሠራተኞች የነበራቸውን ንብረት ሽጠው ወደ ጎዳና እንደወጡና አንዳንዶቹም ገጠር ወደሚገኙ ቤተሰቦቻቸው እንደተመለሱ ይታወቃል። ከወራት በፊት ከፍተኛ የደሞዝ ጭማሪ አድርጓል በሚል መንግስት በሚዲያ በማራገቡ ምክንያት ነጋዴውና የቤት አከራዮቹ ከፍተኛ የዋጋ ጭማሪ አድርገዋል የሚሉት የመንግስት ሰራተኞች፣ ተደረገ የተባለው የደሞዝ ማሻሻያ በትክክል ተግባራዊ እንዳልተደረገም ገልጿል። ከዚህ በፊት በተሻሻለው ደሞዝ በሀገር ውስጥ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶችና ባንኮች ውስጥ ተቀጥረው ሲሰሩ የነበሩ ሰራተኞች ጭምር በቅርቡ መንግስት በዶላር ምንዛሬ ላይ ያደረገውን ማሻሻያ ተከትሎ ከፍተኛ ኢኮኖሚ ችግር ውስጥ መግባታቸውን በምሬት መግለጽ ጀምረዋል። የኑሮ ውድነቱ ለመንግስት ሰራተኞች ብቻ ሳይሆን ለመላው የሀገሪቱ ሕዝብ ዳገት ከሆነ ዓመታት ተቆጥሯል የሚሉ ፖለቲከኞች በበኩላቸው ይህን ሁሉ ውስብስብ ችግር ያስከተለው መንግስት የፈጠረው የእርስ በርስ ጦርነትና በመላው ሀገሪቱ ያለው የጸጥታ ችግር ነው ሲሉ ይተቻሉ። ከትግራይ ጦርነት በኋላ የአፋርና የትግራይ ክልል ባለስልጣናት ለመጀመሪያ ጊዜ ተገናኙ። በትግራይ ከነበረው አስከፊ 2 ዓመታት እልቂት በኋላ ለመጀመሪያ ጊዜ በአቶ ጌታቸው ረዳ የተመራ ልዑክ ወደ አፋር ክልል ሰመራ ከተማ መጓዙ ታውቋል። በዘመነ ኢህአደግ በመልካም ጉርብትና ስማቸው ደጋግሞ ሲነሳ የነበረውና በአንዳንድ የወቅቱ የመንግሥት ተቃዋሚ ፖለቲከኞች ዘንድ ተያይዘው የመገንጠል እሳቤ ያላቸው በሚል ሲወቀሱ የነበሩት የአፋርና የትግራይ ክልሎች በዘመነ ብልጽግና ግንኙነታቸው ተቋርጦ እርስ በርስ እስከ መወነጃጀልና እስከ መዋጋት ደርሰው ነበር። በተለይም በትግራይ ጦርነት ወቅት አፋር ክልል ከአማራ ክልል ቀጥሎ ከብልጽግና ጎን ከተሰለፉ ግንባር ቀደም ክልሎች አንዱ እንደነበር አይዘነጋም። የአፋር ክልል ከብልጽግና ጎን ተሰልፎ ወደ ትግራይ በመዝመቱ ምክንያት ተቃቅረው የነበሩት ሁለቱ ክልሎች በጋራ ጉዳዮች ላይ ለመምከር ከጦርነት በኋላ ዛሬ ሰመራ ከተማ ለመጀመሪያ ጊዜ ተገናኝተዋል።
ዛሬ መስከረም 22 ቀን 2017 ዓ.ም በትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ የተመራ የልዑካን ቡድን ከአፋር ክልል ፕሬዚደንት አቶ አወል አርባ ጋር በሁለቱ ክልሎች የህዝብ ለህዝብ ግንኙነት ዙሪያ መወያየቱን የክልሉ ኮሚኒኬሽን ዘግቧል። በጦርነቱ ወቅት የብልጽግናን ትዕዛዝ ተቀብለው ጁንታ የሚለውን አዲስ ስያሜ በማራገም ግንባር ቀደም የነበሩት አቶ አወል አርባ አቶ ጌታቸው ረዳን በጽፈት ቤታቸው አግኝተው ባናገሩበት ወቅት የትግራይ ክልል ሰላም መሆን ለእኛም ወሳኝ በመሆኑ ለአካባቢው ሰላምና መረጋጋት የድርሻችን እንወጣለን ሲሉ ተደምጠዋል። በውይይቱ ላይ ንግግር ያደረጉት አቶ ጌታቸው ረዳ በበኩላቸው የትግራይና የአፋር ክልል የቆየ መደጋገፍና ወንድማማችነት እንዳላቸው ገልጸው ይህን ግንኙነት እስከ ታችኛው መዋቅር ድረስ ወርዶ በመስራት በጦርነት ወቅት የተፈናቀሉ ዜጎችን ወደ ቦታቸው ለመመለስ ዝግጁ መሆናቸውን ገልጸዋል። የአፋር ብልጽግና በክልሉ የሚገኙ የተለያዩ የጸጥታ ኃይሎችን በማስተባበርና ከአማራ ታጣቂዎችና ከመከላከያ ሰራዊቱ ጋር በማቀናጀት ወደ ትግራይ ክልል ዘምቶ የነበረ ሲሆን ከፕሪቶሪያው ስምምነት በኋላ ግን የአፋር ታጣቂዎች ከአማራ ፋኖ ጋር በዘረፉት ንብረት ምክንያት ተጣልተው መለያየታቸው ይታወሳል። ከፕሪቶሪያው ስምምነት በኋላም ቢሆን ለአፋር አዋሳኝ በሆኑ የትግራይ አካባቢዎች የአፋር ታጣቂዎች ዘልቀው በመግባት እገታዎችን፣ ዝርፊያዎችንና ግድያዎችን ሲፈጽሙ እንደነበር አይዘነጋም። እስራኤል በደቡብ ሊባኖስ የምታካሄደውን የምድር ላይ ዘመቻ አጠናክራ መቀጠሏ ተሰማ። እስራኤል ወደ ደቡብ ሊባኖስ ዘልቃ በመግባት በኢራን ከሚደገፈው ሄዝቦላ የተባለ ታጣቂ ጋር የተጠናከሩ የምድር ላይ ውጊያዎችን እያደረገች መሆኗን የእስራኤል ወታደራዊ ምንጮች ተናግረዋል። ኢራን በትላንትናው ዕለት ታይቶ በማይታወቅ መንገድ ከ200 በላይ የባለስቲክ ሚሳይሎችን ወደ እስራኤል ያስወነጨፈችው እስራኤል በደቡብ ሊባኖስ የምታካሄደውን ዘመቻ ለማደናቀፍ ነው ተብሏል። ኢራን ወደ እስራኤል ያስወነጨፈችው ከ200 በላይ የባለስቲክ ሚሳይል አብዛኛው በእስራኤል መከላከያ ኃይል እና በአሜሪካ ወታደራዊ ኃይል ከጥቅም ውጭ ቢሆንም የተወሰኑት ግን ጉዳት ሳያደርሱ እንዳልቀረ እየተነገረ ይገኛል። የትላንቱን የኢራንን ጥቃት ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በሰጡት መግለጫ ኢራን ትልቅ ስህተት ፈጽማለች፣ ለዚህም ስህተት ዋጋ ትከፍላለች ብለዋል። የኢራንን ጥቃት ተከትሎ ቀጠናው ወደ ለየለት ጦርነት ይገባል የሚል ስጋትም አይሏል። ጥቃቱን ተከትሎ ኢራን ባወጣቸው መግለጫ ጥቃቱን የፈጸመችው እስራኤል ለገደለቻቸው የሂዝቦላ መሪ ሐሰን ነስረላህና ለሐማሱ መሪ እስማኤል ሃኒየ የብቀላ እርምጃ መሆኑን ገልጻለች። ኢራን ለፈጸመችው ወታደራዊ ጥቃት እስራኤል የምትወስደው እርምጃ መጠነ ሰፊ ሊሆን እንደሚችል የእስራኤል ወታደራዊ አዛዥ አስጠንቅቀዋል። ትላንት እስራኤል ላይ በተፈጸመው ጥቃት አንዳንድ የኢራን ሚሳይሎች የእስራኤልን ወታደራዊ ቤዝ የመቱ ቢሆንም ያስከተሉት ትልቅ ጉዳት የለም ሲሉ የእስራኤል ወታደራዊ ምንጮች ለሲኤንኤን ተናግረዋል። ጥቃቱ በእስራኤል ወታደራዊ መሠረተ ልማቶች ላይ ቢፈጸምም የተለመደውን ተግባራችን ከመከወን የሚያስቆም አይደለም ሲሉ የእስራኤል ወታደራዊ ምንጮች አክለው ተናግረዋል። የኢራን ጥቃት በእስራኤል አየር ኃይል እንቅስቃሴ ላይ ያደረሰው ጉዳት የለም የሚሉ መረጃዎች ከእስራኤል ዘንድ እየተነገሩ ይገኛሉ። ውስን ጥቃቶች ደርሰዋል፣ ነገር ግን ወሳኝ መሠረተ ልማቶች ላይ ያደረሱት ጉዳት የለም ሲሉ ምንጮች ገልጸዋል። እስራኤል በደቡብ ሊባኖስ ከሂዝቦላህ ጋር እያደረገችው ባለው ጦርነት ሲቪል ዜጎች እንዳይጎዱ ከ50 የሊባኖስ መንደሮች ወጥተው ወደ ሰሜን አቅጣጫ 30 ማይል ርቀው እንዲሄዱ ትዕዛዝ አስተላልፋለች። ኢራን ጸረ እስራኤል የሆኑትን ሐማስንና ሂዝቦላን በማደራጀትና ሁሉን አቀፍ ድጋፍ በማድረግ እየሰራች መቆየቷን ተከትሎ ከቅርብ ጊዜ ወዲህ እስራኤል በእነዚህ ሁለቱ ኃይሎች ላይ እየወሰደች ባለው እርምጃ ተበሳጭታ ትላንት ምሽት ከ200 በላይ ባለስቲክ ሚሳይሎችን እስራኤል ላይ መተኮሷ በቀጠናው የለየለት ጦርነት እንዲከፈት ፍላጎት እንዳላት ያመላክታል ተብሏል። ውድ የጃን ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን መስሉ ነበር። ደህና ቆዩ።